ጉድጓድ ውስጥ ገብተህ ጸልይ ባዶ ኪስህን ግን ሳንቲቪ ዘህ የወጣህበት ነገር አለ አላ ስድስት ወር 19 ቀን ቆይች ያለው ጉድጓድ ውስጥ ሳት በላ ሳትጠጣ እሷ መሰብሰብ ጀመረች ይህንን ሰበሰብ ኮኝ ቤታችን ዘግተ ጌታ ሆይ ይህ እነዚህ ቅጥሎች አሁን ወደ ብር ይቀየሩ ብለን ጸልይ የእግዚአብሔር ስራ ከሳይንስም በላይ አባት እንዲታመም አባት ላይ የሆነ ነገር እንዲሆን አንተ ጸልይም ጸለይኩኝ እንግዲህ ከፕሮቴስታንትነት ወደ ወደ ቤት ነው ስም ከፍ ማድረግ ሌሎችን ገናና ለማድረግ የኢየሱስን ስሙን ቀብሮ ነው ክርስቶስን እየቀበርክ የዘላለምን መንግስት ትወርሳላችሁ ትላህ አለ ውሸታም ከአንተ ጠንቋዮች አይሻሉ ደረቱ ላይ ሰውየው መተውትና እኔ ተናደጀ ጦንቃይ ቤት ለጦንቃዩ ክብር በሚጨፈርበት ጊዜ ነብሮች መጥተው በውጭ በኩል ያሸበሽቡ ነው ልጅቷ እንደዚህ ብላ አለፈች አጥንትን ሁሉን ሰባብረ ነ ወደኩ ይሆ ሰባብሮ ድፍት ልብስ ከተቀመጥኩበት መንፈስ ቅዱስ ወደዛ ስል መስቀል ክትፎ አካባቢ ሲደረቅ እጄ ወደ ሰማይ ነበረ ጃፓና ሙዛ ሰበር ጌታ እዚህ አካባቢ ያሉ ጠንቃዮች ተሰብረዋል ሶስት ጠንቃዮች እንደሞቱ ነገሩ ቅጠል ብራ የሚባለው እውነት ነው ቅጠል እዚህ ጋር ጸሎት እየጸለየን ውጭ ወጣው ቅጠል ቀንጥ ወጥቼ ሚስቴ እያየች ኪስ ውስጥ ከተትኩኝ ጌታ አሁን አውጣ ይለኛል አውጥቼ አያለው ብዬ አወጣ የኢትዮጵያ ብር ሶስት ሰላም ደና ስለን ክብረት ተመልካቾቻችን እንደምን ከርማችኋል ከኛ ቴሌቪዥን የኛ እንግዳ ፕሮግራማችን ተጀመረ የኛ እንግዳ ፕሮግራማችን ዛሬ እንድተለመደው አንድ እንግዳ እዚህ ስቱዲዮ ይዞላችሁ ተገኝቷል የዛሬው እንግዳይ ነቢይ ኢሳያስ አሜኑ ይባላል እንግዲህ ከነቢ ኢሳያስ አሜኑ ጋር ድንቅ ቆይታ እንደማደርግ ከወዲሁ እንግዲህ መገመት እችላለሁኝ ማለት ነው ለኛ ቴሌቪዥን አዲስ የሆናችሁ ተመልካቾቻችን እኛ ቴሌቪዥንን ላይክ ሸር ሰብስክራይብ አድርጋችሁ ቤተሰብነታችሁን እንድታስቀጥሉና እና አዲስም እንደዚሁ ጋር ቤተሰ ሰው የተለያዩ ቪዲዮዎች የተለያዩ መልክቶችን እናንተ ድረሷችሁ ማድረግ ትችላላችሁ ፕሮግራም ኖር እናንተ ማደርሰው እኔ ኤፍሬም ታጠቅነኝ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በማክበር ብዛለሁ መልካም ቆይታ ነቢይ ኢሳያስ አሜኑ ጥሪያችንን አክብረህ ወደ ስዳችን እንኳን መሰላ መጣ እንደው ምናልባት ያው ስለአንተ ብዙ ነገር ሰምቻለ እንደው በመጀመሪያ እንደው የልጅነት ህይወትህ ምን ይመስላል የተወልደህ አደክ ከሚለው እንነሳስ የእኛ ትጵያ እግዚአብሔር ይባረካችሁ ስለጠራችሁኝ እኔ የተወለድኩበት ጎፋ ሳውላ ዙሪያ ገጠር ውስጥ ነው የተወለድኩት እግዚአብሔር ሲቀባኝ ሲያስነሳኝ ከዚያ ከገጠር ነው ያስነሳኝ እንደ የልጅነት ህይወት ምን ይመስላል የልጅነት ህይወት በጣም አስገራሚ እውነታዎች አሉና ከነዚህ እውነታዎች መካከል አጠር ብዬ የሚመሰከራችሁ አንደኛ ገና ትንሽ ህፃን ልጅ ሆኜ ሶስተኛ አመት ልጅ ሆኜ ሳለ ጌታችን ኢየሱስ ክርስቶስ ፍቅር በውስጥ የገባበት እስከዛሬ ዛሬ ታምር ሆኖ አለና ምንድን የሆነው ቤት ለቤት ቤተክርስቲያን የምትመራበት ጸሎት አለና ያ ጸሎት የእኛ ቤት ተራው በደረሰ ጊዜ ሰፈር ሰዎችን አንድ ወንግላዊ ያስተማረ ነበረ እኔ አያተ ቅፍ ላይ ቁጭ ብዬ ተቀምጨ ሳለው ሰውየው የክርስቶስን ፍቅር ይናገራል ክርስቶስ የሰው ልጅ የሞተበት የተነሳበት በምገርም እውነታ የጌታችን ፍቅር ተናግሮ ፕሮግራሙ እዛ ጨርሶ ሲወጡ እኔ ቤተሰቦቼ ጋራ መኖር በቃ መቀጠል አልቻልኩ እና ክርስቶስ ነው የሚመጣውና አያተን ወደ ክርስቶስ ነን ብዬ ማስጨነቅ ጀመርኳት አያተ አባበለችኝ እኔ ማልቀስ ቀጠርኩኝ እያለቀስኩን እያለቀስኩኝ ብላ የሚለው ጠጣ የሚለው ቢያልኩት እንግዲህ ክርስቶስ ጋር ውሰጅ አሁን እሱ ጋር መሄድ ፈልጋለሁ እሱ ጋር መኖር ፈልጋለሁ ከእናንተ ጋር አልኖርም ብዬ ር ብዬ ማልቀስ ጀመር አያቴ ውጭ ነን እጅን አውጥታ ሰማይ አሳይች ኢየሱስ ክርስቶስ ተመልከት እዚህ ሰማይ ጋር ነው ያለው እና ሰው እሱ ጋር መድረስ አይችልም ማለች ታዳ አያተ ሰው እንዴት እሱ ጋር መሄድ ይችላል ብዬ አያትን ስጠይቃት ሰው ከሞተ በኋላ ነው አለች ሰው እንዴት ይሞታል ስለ አንደኛ በበሽታ ሁለተኛ በሰው እጅ ይሞታል ከሞተ በኋላ ነው ኢየሱስ ያለበት ቦታ መሄድ የሚችለው ብላ አያታችን ስትናገር እኔ እንደዚህ ከሆነ አሁን ንን ግደለኝና ኢየሱስ ጋር ሊሄድ አልኳት ከዚያ አያቴ አዝና ገረፈችኝ ያ ያለቀስኩበትን ለቅሶ አያቴ ሰማይ ያሳይችበትን ደግሞ እኔን የገረፈችበትን አይምሮ ላይ እስከዛሬ ቁጭ ብሎ ነው ያለው እና ድንቅ ነው ሁለተኛ ደግሞ ልጅነት ህይወት ስምንተኛ አመት ልጅ ሆኜ የጌታን ክንድ አየሁት እንግዲህ አባቴ እናተም በጌታ ስለሆኑ በጌታ ነው የተወለድኩት እና ግን ስምንተኛ አመቴ ሲደርስ የጌታን እጅ ያየውበት እና ያ ምንድን ነው የሆነው አባታችን ለነና ለወንድሜ ስራ ይህንን ስራ ትሰርታችሁ ጨርሳችሁ ጠበቁ አለ ወንድሜ ስራ አልሰራ ብሎ ቢስል እኔ ብቻ ሰራው ብቻ የንሰረቸ ጨርሸ አባታችን ስመጣቆ ነግረዋ አለው አንተ አልሰራም ብለ እንብ ያልከው ብየስ ነገር ወንድሜ ለካ የሆነ ታክትክ ውሸት ተጠቀመና አባታችን ከስራ ስመጣ ቀደም ብሎ ለአባታችን ኢሳያስ ነን መጥቶኝ ደብድቦኝ እንደዚህ ታናሸ ነበረ ገርፎኝ በተስታይነን መቶኝ ብሎ ለአባቴ እያለቀሰ ነገር አባቴ እንዴት መታሃለ ብሎ መጣና አይንን በቀበቶ ይገርፏል ማለት ቀበቶ ተገረብኩኝ አባቴ በቀበቶ የገረፈበት ጠባሰው ጠባሰው በቃ ሰውነት ደም ቀልቶ ነበር እና ሰውነተን እያየው ስራውን ሁሉን የእሱና የእኔ ስራ የሰራው እኔ ነኝ የተገረብኩት እኔ ነኝ አባቴ እኮ ታናሸን ብቻ ሰምቶ እኔ እውነትን ስነገር ለምን አልሰማለ አባቴ ሁሉ ጊዜ ኢየሱስ ኢየሱስ ብሎ አንተን ይጸል ያለና አንተ ኢየሱስ በእውነት የአባቶችን ጸሎት ነው የምትሰማው ለልጆችን ትሰማሃለ ብየ ከቤት ተናድጄ ወጣውና ገና አድስ የተቆፈረ ሽንት ቤት ነበር ያልተሰራ ያልተጠቀመ እዛው ገባሁት ጉድጓድ ውስጥ ገብቼ እንደዚህ ብየጸለኩኝ እጀን እንደዚህ አደረኩኝና ኢየሱስ ኢየሱስ አባትና እናተ ሁሉ ጊዜ አንተን ይለመናል አንተን ያመሰግናሉ አንተ በእውነት የልጆችን ጸሎት የሚትሰማ ኮንኪ ዛሬ ሌሊቱ እስኪ ድረስ የአባተን ቀበቶ በጣጥሰ ጨርሰ አባተ ጉልበት አቶ በደም ተቀማጥ ተመቶ እኔ አጥብቻለሁ ብሎ በኔፊት ተንበርክኮ እኔን ይቅርታ ከጠየቀ እኔ ሰሞኑ መጥቼ በዚህ ጉድጋድ ውስጥ አንተን አመሰግናለሁ በእውነት ኢየሱስ ክርስቶስ የልጆችን ጸሎት ይሰማል ብዬ ለህዝብ ነግረሃለሁ ብዬ ስለትን አደረግኩኝ ከዚያ ተናድጄ ቤት አልገባም ብዬ ውጭ አደረግኩ ማለት ነው የእኛ ቤት በራንዳ ላይ በዚና በዚህ የቡና ትልቅ ስራ ጋና አለ በጋኖች መካከል ገብቼ እዛው አደርኩኝ ቤተሰብ እኔን ፈልገ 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 አቶ ቤት ገቡ እኔ እዛ አደርኩኝ ጠዋት አባታችን ከመኝታ ስነሳ አልጋው አጠገብ ሱሬው አውጥቶ ከነ ቀበቶ አስቀምጠዋል እና ቀበቶ ተበጣጥሶ አልቋል ማን በጣም የሚገርብ ነገር ነው እና ለካ እግዚአብሔር ኬት እንደመጣ አይጥ ውስጥ ቤታችን መካከል የለም አይጦችን ላከና አይጦች በልቶ ጨረሱ እና አባታችን ደንግጦ ኢሳያስ መቶ ቤት ገብቶ በምላጭ የነገበቶን አጠፋ እንደቆረጠ ብሎ ሳየው ቤቱ በጥንቃገ ተዘግተው ነው ምን ሆኖ ነው ብሎ እንደዚህ አይኑን ከፍ ሲያደርግ ጣሪያ ላይ ግማሹን ወስቶታል አይጦዎች ማለት ሰው መድረስ የማይችልበት ቦታ አየ አባታችን እዛ ደነገጠ በበሽታ ተመታ ማለት በሽታው ምንድን ነው የሆደ ተቀማጥ ዳስላይ ጸልክ አባት እንዲታመም አባት ላይ የሆነ ነገር እንዲሆን አንተ ጸልም እንግዲህ ጸሎት ግን አይገባም ነበር እኔ ግን እውነት እንድወጣ ኢየሱስ አለማየ ምንድን ነው ኢየሱስ የልጆችን ጸሎት የሚሰማ ከሆነ እስቲ አድርጎ ያሳይም ይ ስለዚህ አባትህ እንዲጎዳ ጸልክ ንሳ ተጎድቶ ይንን የቅርታ እንድጠየቅ የነ እውነት እንድወጣ ከዚ አባታችን በዚህ በሆዱ ኢመሚ ደም ያስቀምጠል ሊከለው ደረሰ ማለት ነው እኔ ሁለት ቀን በረንዳ አደርኩኝ ቀን ሌላ ቦታ ውላለው መጥቼ ማታ ማታ አድራለው ሰው ሁሉ ይንን ይፈልጋል ሳያስን ለማገኘት መጨረሻ ሶስተኛው ቀን ጎረቤታችን የአንተ አባት ልጄ አንተን ሰላይ ልሞት ነኝ ብሎኛል ና አንተ ሳታይ አባት ልሞት ነው ብሎ ሰውየው ስነገር ሩጨ መጣው ማለት ነው እያለቀስኩ መጣው እኔ ሲመጣ አባት ደክሟል እንገቱ ላይ ብዬ ገብቼ አባተን በጣም ነው የምወደው እንግዲህ እውነቱን እሱ የኔ እውነትን አልሰማ ስላልለይ ነው የጸለይኩትና በጣም ነው እና እንደዚያ አንገቱ ላይ ገብቼ ስቅስቅ ብዬ ሲያለቀስ የጎረቤቱን ሰውየ የቆይ ተረጋጋ ብሎ እኔን አስቀመጠ ኢሳያስ አንተን በድ ይያለው እንደት በደልከኝ ኢሳያስን እንደት እንዴት በደልከኝ እስቲ ተናገር አመኑ ይላል ጎረቤታችን በጌታ ነው ሰውየው እና እኔ እንደዚህ ታመምኩኝ ቀበቶየ ተበጣጥሶ አለቀ ምንድን ነው ብዬ ጳውሎስን ስጠየቅ ጳውሎስ ኔ ወንድሜ ነው እና ስጠየቀው እኔ ዋሽቼ ነው አንተ የሁለታችን ድርሻ ስራ የሰጠው እሱ ብቻ ነው የሰራው ላንተ ደግሞ ጳውሎስ አልሰራም ብሎ እሱ ከነገረ አንተ ይነን ለዚያ ብዬ ዋሽቻለው ብሎ ተናገረ ስለዚህ ልጀን በድያለው ይቅርታ ጠይቃለው አለ አባታችን ማለት ነው የእኛ ሀገር ባይላችን አባት ጥፋት ካጠፋ ልጅ ይቅርታን ይጠይቃል እንጂ ልጅን ወርዶ ይቅርታ ይጠይቅ ለምሳሌ አንተ የእኔ ታላቅ ከሆንክ አንተ እኔን ብትበደል ይቅርታ አንተን እኔን የምጠየቀው እንጂ ታላቅ ለታናሽ አይንበረከክም እንደዚህ ነገር ነበረእና ስለዚህ አባታችን ከአልጋ ወርዶ ይንን ይቅርታ ጠየቀ ጎረቤታችን በእውነት በኢሳያስ ምክንያት ከሆነ አንተ የታመምከው አሁን ቁርጠቱ አሁን ይቆማል ተቀማጡ አሁን ይቆማል ብሎ ጎረቤታችን አባታችን ላይ እጅ ጭኖ ጸለየ አባታችን ተፈወሰ ከዚያ በጣም ገረመኝ የክርስቶስ ፍቅር ማለት የክርስቶስ ፍቅር በጣም ገርቦኝ ስለነበረ እዛው ጉድጋድ ውስጥ ገባው ጌታን እግዚአብሔርን አመሰገንኩኝ ሸርች ይሄደዋለው ልጆች ጋር ሄደዋለው ኢየሱስ የልጆችን ጸሎት ይሰማል ወደ ሱ ጸለዩ ብስለትን መልሼ ከዚያ መናገር ቀጠልኩኝ እንግዲህ ይሄ ስምንተኛ እድሜ ሳለው ነው በኋላ ታዳጌ ወጣት ወኜ በነበርኩ ጊዜ አባቴ ሞተ አባቴ በሞተ ጊዜ በጣም አባት ሞተ ሀዘን የተነሳ ሸርች ላይ የሚያየው ነገርም አንዳንድ የመሪዎች ክፉ መሪዎች ነበሩ እኔ እዛ ገጠሯ ሸርች ክፉ መሪዎች ገጥመው ነበሩ እና እነሱንም እያየው እዛ ጋር ደግሞ አባቴ ሞተዋል ከዚያ ተስፋ ቆረጫ አለም ገባ እንግዲህ ታዳጌ ነው አለም የገባው ምን ባካረክ ምን ወደ ቃረክ ይህን ጥያቄ ኔም ላነሳልህ ነበር እና እንደውም ወደ ኦርቶዶክስ እና ወደ ጠንቋዮች ቤት ነው ሄደ የነበር ከፕሮቴስታንትነት ወተ ወደ ጠንቋይ ቤት ነርከው እንዴት ማለት እነሱን ሰዎቹን አይተህ ነው ወይንስ ሌላ ምክንያት አለህ ምክንያት የሆነበት በወቅቱ የክርስቲያኖች ዘንድ አዝኘ ነበር ክርስቲያኖች ማለት መሪዎች ዘንድ ቤተክርስቲያን መሪዎች ዘንድ የሆነ ያየውት ነገሮች ውሸት ነገሮች በቃ እዛ መሪዎች ግፍ ዘርነት አየውትና ከነሱ ጋር ከመኖር ብዬ የሚጠጡ ልጆች አሉ በጣም አለማዊ ኑሮ የሚኖሩ ሃይማኖትም የሌላቸው እነሱ ጋር ሄድኩኝ ከነሱ ጋር መጠጣት ጀመርኩኝ ከዚያ ደግሞ ወደ ኦርቶዶክስ ሃይማኖት መከተል አለብን ብሎ አንድ ቀይሰኛን ሰብስቦ ማስተማር ጀመረ ተማረን እና ከተማረን በኋላ እኔ አንደኛ ወጣ ወደ ከፍተኛ ትምህርት ቤት ለመላክ ተዘጋጁ የመጨረሻ እንግዲህ ህዝቡን ኦርቶዶክስ ክርስቲያኖችን ሰብስቦ እኛ የተማረንበት ደረጃ ያገኘ ነው አራት ልጆች አሉ ከአራቱ አንደኛ ሆነነኝ እና ብቃታችን ለማሳየት ብሎ ቄሲያችን ህዝቡን ሰብስቦ እስቲ ብቃታቸው ምን ምን ያህል እንደሆነ የመፀ ቅዱስ እውቀታችን ምን ምን ያህል እንደሆነ አራታችን በህዝቡ ፊት ነው የፈተነውና እና እኔን ደግሞ እንደዚያ አለና እኔ አነባለው አንተ በጎፈኛ መፀ ለህዝቡ ተርጎምላቸው እና ያ እኛን ያስተማሪው ቀሲያችን በጎፈኛ ማን በአማርኛ ያነበቡ ነበር እኔ ደግሞ በጎፈኛ ለህዝቡ ቃሉን እተረጎማለሁና እንግዲህ አሁን አሁን ኦርቶዶክስ ጥሩ መጥቶ ስለ ክርስቶስ ኢየሱስ ያወራሉ ያንን ጊዜ በጣም ስለ ክርስቶስ አይነገሩም ነበር በጣም ጫና ነበር እና እንዴት አያወሩም እንዴት አያወሩም ያንን ጊዜ በደንብ ስለ ክርስቶስ አይነገሩም ስለ ስለ መላክት አሁን በየቦታው ስለ ክርስቶስ መሰከሩ ትሰማለ ያን ግን እኔ በነበርኩበት አካባቢ ስለ ክርስቶስ ግልጽ አድርጎ አያወረው ጸሎታቸው ራሱ አባታችን ወይ እንደውም ኦርቶዶክስ ነው አለ ስሙን ሸፍኖታል ብዙ የመላከትም ስም መጥራት የማይራምን ስም ከፍ ማድረግ ሌሎችን ገናና ለማድረግ የኢየሱስን ስሙን ቀብሮ ነው ያሉት እና እኔ እዛ ጋር ኢየሱስ ክርስቶስን ስሙን ከፍ አድርጌ ሳወራ ቄስ ውንን ያቆምና ምን አድርጎታል አንተ አንበብ አማረኛው እኔ በጎፈኛ ተረጎም ይልና ለእኔ ስሰጥ እኔ በአማረኛ መተረጎም ጀማን ነው ጀመርኩኝ እርሳቸው ደግሞ ወደ ጎፈኛ እየተረጎመ አንዷን አንድ ወስቶ ይዘላል መሀል ላይ ያለው ይዘላል ታችኛው ላይ ያለው ይዘላል በጣም እየተቆጣው መጣ አባ እንደዚህ አይደለም ቃሉ ሲል ልጄ አለ አንተ የምታስተምረው ከሄደን ብዙ ሰው ወደ እኛ አይመጣም በእኔ አንተ መሄድ አለብህ ቀጣይነት ለብዙዎች አስተማሪ ስለምትሆን እኔ ማደርገው ነገር አድርጊ ብሎ ሲነገሩ አባ ይ በዚህ መንገድ ከሄደን የዘላለምን መንግስት መውረስ እንችልሃለ ስለ አው ስሉ ትልቅ መጽሐፍ እንደዚህ ይዤ እርሳቸው ደረቱ ላይ ነው የመጥተው መጽሐፍ ታስባቆረጨ መታቸው በመጽሐፍ ክርስቶስን እየቀበርክ የዘላለምን መንግስት ትወርሳላችሁ ትላ አለ ውሸታም ከአንተ ጠንቋዮች አይሻሉ ደረቱ ላይ ሰውየው መተውትና እኔ ተናድጀ ጦንቃይ ቤት ሄድኩኝ ማለት እንግዲህ ቤት ሄድ ቀና እርሳቸው ምን ሆናል እዛው በህزب ፊት ደነገጡ ሶስት ወር ነው የታመሙ ሰው ምንም ማለህም ስትመታቸው ያው ቃል ቃሉ እኮ አይ ቄሱን ስትመታቸው ህزب ዝም ማለ አይ ምትስ ማለት ሳይሆን መጻፉ ነው የወርወርኩት ይሄ ነው የናንተ መጽሐፍ ብዬ ማለት ነው ላይ ነው ሄዶ ይመጣ ኦኬ ወርውሪ እንግዲህ ልጅን ስለሆነ ምንም አይገባም ኢሊ መስላይናልና ስለ እውነት የሚቀና ይመስላል ግን የሄድኩበት እንዲህ እርሳቸው ስር ትንሽ ተመራ ቢሆን ጥሩ ነበር የመረጥኩበት ጦንቃይ ቤት ተናድጅ ማለት ክርስቶስን አይሰብኩም ብለራሽ ክርስቶስን ቦታ ቄሳቸው ለምን ቀንሶ ያወራሉ ቅርሳቸው ይሻሉ ነበር አሁን ሳሰበው እኮ እርሳቸው ይሻሉ ነበር ግን በዚያን ጊዜ እልህ ተያያዘን ማለት ነው ለምን መጻ ቅዱሱን ትክክለኛ አይተነተንም አንዱን ተቀብሎ አንዱን ዘሎ ለምን ሄደ የሚለው ይው የእርሳቸው መጽሐፍ ነው መጽፉ ው መጽፋቸው ስወረወረበት ደረቱ ላይ ሄዶ ተመታመሉ እዚ እርሳቸው ራሱ ደነገጡ ሶስት ውር ነው የታመሙ እኔ ጦንቃይ ቤት ገባ ጦንቃይ ቤት ስመጣ ጦንቃዩ ደግሞ ምን አደረገ አንተ እንግዳ ተቀባ ይሁን አለ እንዲሁ ከ እዛ ከአዳሚ ሆንኩኝ ማለት ነው ያው ማለት ሰው እንግዳ ሲመጣ እንግዶችን ይቀበላለው ቡና አቀርባለውመረጃ መረጃ ሳይሆን በዚያን ጊዜ የምናደርገው ነገር ምንድን ነው ጥንቃዮች ትክክለኛ ነው የሚያወሩት በመረጃ አይደሉም ክፋታቸው አመፃቸው ተንኮላቸው ክፉ ነው ሲቆል ነው እንጂ መረጃ ሳይሆን ትክክለኛ የሚያወሩ ጥንቃዮች መረጃ የሚለው ሳይሆን ትክክለኛ ነው የሚነግራቸው አካል አለ ማለት ያለ መረጃ ነው እውነተኛ ጠንቀውሻበጣም በመናፍስ ለምሳሌ በአውራ ለምሳሌ የጦንቃዩን ቅድስና ያልጠበቀ ሰው ኢባብ ይመጣል ኮብራ ባብ ያየውት ማለት እናንተ እንደዚህ ሆኖ የመጣ ሰው አለ እግራቸውን ሰብሰቡ አሁን የኮብራ እባብ ስም አለው ርስቻ አለው ስሙ እንትና የመጣ ነው እንትና የመጣ ነው እንካን መጣ አሻሜ ያሻም እንካን መጣ እንካን አሻም ጦንቃዩ ሲል ጾንቃዩ መንፈስ ገብቶበት ሲል እባቡ እንደዚህ የሆነ ነው የሚመጣ በአካል ከዛ ሰውየው ይው ብሎ ይወጣል የተሰበሰቡ ሰዎች መካከል ጥሎ ይሄዳል ከሄደ በኋላ የመጣው እባብ ወደ ይመለሳል አንድ ይሄን ያየው ሁለተኛ ይሄ ጭብጫባው ክራሩ ምናምን ምናምን ለጦንቃዩ ክብር በሚጨፈርበት ጊዜ ነብሮች መቶ በውጭ በኩል ያሸበሽቡ ነበር መናፍስቱ ቀጥታ ይስራ ነበር እና ነብሮች ነብሮች መጥቶ በውጭ በኩል በር ላይ ያሸበሽባሉ አይያለንአንተ ታያለን እኛ እና ሰው ሁሉ ኮ ነው ሰው ሁሉ ዘ ጦንቃይ ቤት የመጣ ያያል ጠንቃዮች እዚህ መገረጃ ውስጥ ናቸው ነብሮች መቶ በውጭ በኩል መቶ ያሸበሽባሉ ጦንቃዩ መንፈስ ከጦንቃዩ ሲወጣ ነብሮችም ይሄዳሉ እና በዚያ ጦንቃይ ቤት ቡና ማፍላት ጀመርኩ እኔ የምጠላው ነገር ትንባሆ ነው እና ትንባሆ በጣም ይሸተኛል እና ትንባሆን እንግዲህ ጋያ ለጦንቃዮች አቀርባዋለው እጣን ካርብ ዲኒ ለዚያ ይሳት አመጣሃለሁ ስራዬ ይህን ነበር እንግዲህ እንዲሰራ ጦንቃዩ አደረገ ማለት ነው በኋላ እየተሰራው እንግዲህ ለጅነት ህይወት የተገጠመ ነገር ይሄ በጣም አስቸጋሪ ነበር ወደ አራት ዓመት ያህል ጦንቃይ ቤት አገልግያው አለው እና ከክርስትና ወጥ ከፕሮቴስታንትነት ወጥ ጠንቋይ ሻሊ ሙሉ ወደ ማሎ የሚባል አገር ጦንቃይ ሄደ ማሎ ላይ ደግሞ ማት የሆነ ጦንቃዮች አሉ እና እኔ ደግሞ ጎፋ ነኝ ያለውት ማሎ ሄድኩ ማለት ነው ማሎ በሄድኩ ጊዜ ጦንቃዮች ማ ምናት መገረጃ ላይ ሀይለኛ ሀይለኛ ጦንቃዮች ተሰብስበዋል እና እኔ እዛ ሄጄ ለጦንቃዎች እጅ ማንሻ መናምን ዝጄ ሄድኩኝ አንዱ ጦንቃይ ጦንቃዮች መካከል ይሄ ልጅ የእኛ ጠላታችን ነው እዚህ ለምን መጣ በጣም ደነገጥኩኝ ማለት ነው ለምን መጣ ጠላታችን ነው አለ ከዚያ ሁሉ ዝም ብሎ አዳምጡና ወደ ሌላ ንግግር አልፎ ንግግር ውስጥ ገቡ ለሰዎች የሆነው ነገር መናገር ቀጠሉ ለሰዎች ትንቢት እየተናገረው እንግዲህ በጥንቆላው ቀጠሉና ይነንተው ተመልሸ ወደ ጎፋ መጣ ሁለተኛ ዙር ደግሞ የሚገርማቸው እግዚአብሔር እንደገና እንዴት እንደይነ እንደጠራ ድንገጠ ራስ ምታት አሞኝ መኝታ ላይ ተኝቼ ነበርኩኝና የእኛ ቤት ግርግዳው ላይ እንደዚህ ትልቅ ጽሁፍ ተጻፈ እንግዲህ በዚያም በጥንቁላ ውስጥ እያለው ለጦንቃዩ ጀጀ ድሮ ግን በሳምንት ሶስት ቀን ይሄድ ነበር ጦንቃዩ ወደ ማለው ከሄደ በኋላ በአመት ሁለት ጊዜ ነው የሚሄደው እና ከመጣው በኋላ እንደዚህ ግርግዳችን ላይ ትልቅ ጽሁፍ ወጣ ማን ይጸፋው እንግዲህ ነው በጣም ትልቅ ጽሁፍ ወጣ እንደዚህ ጽሁፉን አየውትና እንደ አይኔ ላይ ነው እንደ ብዬ አይነ ግርግዳው ላይ ጽሁፋል ጽሁፉ ማንበብ ጀመርኩኝ እና እንደዚህ ኑና የሚለው ፊደል ማንበብ ጀመር በዛ ያለው ወደዚህ ወደዚህ ያለው ወደዛ ግራ ያለው ቀኝ ቀኝ ያለው ወደ ግራ ሆኖ ብሽ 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 ብሎ ማንበብ አልቻልኩ ከዚያ ቤት ውስጥ ያለው እናተን ጠየቅኩኝ ጎረቤታችን ነበረች ቤተሰብን ጠየኳቸው እናተ ልጅ ያበደ እንደ መጠች በስጋ አይኔ እኮ ነው እኔ ማየው ለነሱ አይታይም ለከለኔ እንደዚህ ያየው እንደዚህ የሆነ 30 ደቂቃ ያህል ቆየ ከዚያ ልብስ ይለብሽ ተኛውት ተኝቼ ትንሽ ደቂቃ ቆይች ስነሳ ህመመ የለም ጽሁፉ የለም እኛ እንግዲህ ነቢ አለ የሚለው ነገር አናውቅ ምንም ነገር እና በዚያን ጊዜ እንግዲህ ይህንን ትርጉ መስጠት የምችለው ጦንቃዩ ነው ወዲያም ጦንቃዩ እጄ ማንሻ መና ወደ ማኖ የሚባል ሀገር ሄድኩኝ ሰውየው ላይ መንፈሱ ገባበት ይጠይቀኛል ልጄ ለምን መጣ ልጄ ያል እኔ ከእናተ ማይፀን ከወጣው ራሰን ከለየው ጀምሮ ያላየው ነገር አይቻለው ግርግዳችን እንደዚህ የሆነ ጽሁፍ አየው ጽሁፉ ምን ይላል ትርጉሙ ምንድን ነው ጽሁፉን የላከው ምንድን ነው ብዬ ተንበርክኬ ያለው እንግዲህ ጦንቃዩ ፊት ማለት ነው ተንበርክኬ ሲጠየቀው ጦንቃዩ እንግዲህ መንፈስ ሙላት ውስጥ ነው ያለው ገብቶ ነው ያለውና እና ወደ አራቱ ማይዘናት ለቀቀና የጴንጤዎች አምላክ አንተን ይፈልጋል የአንተ ጓደኞች ሁሉ ሲሞቱ አንተ እንዳት ሞት አንተን ዛሬ የጠበቀው አንተን የጠበቀው የጴንጤዎች አምላክ ነው በቀኝ በኩል አሁን ቆመዋል ለነልቀ እያለ ነው ልመረቅና ወደ እሱ ሄዳል አራ እኔ አንተን ትቼ እሱ ጋር ለድም የማይረባ አምላክ አባቴ እኔ ካንተ ጋር አወናለሁ ብዬ እዛው እግሩ ስል ተደፋው ማለት እንተ ገና ቁጭ ተለቀቀና ከኛ ርቀት ሄዳል የበንጠውችን አምላክ ታመልካለ እኛን ስማችን በአደባባይ ትሰድባለ ጣላት ሆነ ትነሳለ እዛ ጦንቃዮቹ ጋር ያለው ነገር አለቀ ወደ ጎፋ ተመለስኩኝ እንግዲህ በዚህ ውስጥ በልጅነት መካከል የሚያልፈው መከራው ብዙ ነው ወደ ጎፋ ተመለስኩኝ እንደመጣው ታመምኩኝ ማለት ነው ሁለት ዓመት ያህል በበሽታ አሳለብኩኝ ሰው እኔን ሐረቄ ጋራ በጣም ትልቁ ሱሴ ረቀ ነበር አበሻ በጣም ትልቁ ሱሴ እሱ ነበር እና አበሻ ረቀ ውስጥ መድኃኒት ሰውክርስቲያን ክርስቲያን ሳይሆን ባክ አድርጊ ባክ ጊዜ እንግዲህ መጀመሪያ መጠጥን የቀመስኩት አበሻ ረቀ ጫትን ይቀማሉ ትንሽ ነው ግን ያለ አበሻ ረቀ ተንቀሳቀሽ ያላውቅ እንደዚህ ሰዎች ሁለት ስንጠጥቶ ስሰከሩ እኔ ዘጠኝ ጠርሞስ እና ጋለን አጋንንት ከሱ ጋር ይጠጣል ነው የሚሉ በመጠጥ ያደጉ ልጆች ራሱ እና በዚያን ጊዜ የሆነ ሰው መርዝ ለካ አበልተዋል እና መርዙ እንን ይገል ነበር እንደዚህ እባጭ ሆኖ ቀር ያ እባጭ ሄመም ሁለት ዓመት ታመምኩኝ ሁለት ዓመት ውስጥ ስራ አልሰራም ቤት ውስጥ ቁጭ ብዬ ስቃይ ውስጥ ነ ያለውት ከዚያ ቆሎ ብቻ ነው ራት ሚሳ ቁርሴ ቆሎ ነበር የሚበላው ምግብ አያስበላም እነዚህ ሆኖ ሳለ ክርስቲያኖች ደግሞ መቶ ወንገልን ይናገሩ ነበር ወንግልን ስናገሩበት ቁጣ ብንን ይለኛል ዱላ አነሳሉ ጥሎ ይሄዳሉ ይሸሻሉ ጦንቃዬ ወራሱ ትዛዝ ስሰጥ በንጠ አንድ ከሆነ ችግር የለም ሁለት ከሆነ ሶስት ከሆነ በእንጠዎች ስበዙ እዛ ቦታ አትቀመጥ የምል ትዛዝ ሰጥቶ ነበረ እውነትም አንድ ከሆነ በወሬና በቀልድ እንይዘዋለን ስለ ጌታ ስለ እግዚአብሔር ወንገል እንዳይናገር በወሬ እንይዘዋለን ሁለት ሲሆኑ ሶስት ሲሆኑ በቃ እነሱ ምስክርነት ይጀምራሉ ከዚያ አይነት በዚህ ውስጥ ወይኔ የመን ውስጥ ሳለው በጣም ከልቤ የማይወጣ የእግዚአብሔር ስጠራኝ ወደ ቤቱ ስመለሰኝ ምን ሆናለሁ ጠዋጠዋ ሶስት ሰዓት ተጀምሮ ፀሐይ ላይ ፀሐይ ይሞቃለሁ ሰውነቴ እከክ በእከክ ሆኖ ነበር ይሄ የእኔ ያማሬ በጣም ቡቱቶ ነው የሆነው ቁስል በቁስል እከክ በእከክ ሆነ ቀን ፀሐይ ላይ ነው ማታ እሳትን ሞቃለው እና እንደዚሁ እንደ ጠዋት ሶስት ሰዓት ላይ ፀሐይ ላይ ወጥቼ ቁጭ አልኩት የሰፈራችን ጎረቤት ልጅ ሶስት ዓመት ልጅ አሁን አጠገቤ ላይ እያለፈች ኢየሱስ ክርስቶስን ስሙን ትጠራለች የጌታ ጥሪ እግዚአብሔር ስጠራችሁ ምንም ሀተታ ማያስፈልግ አንድት ነገር በቂናት እና ልጅቷ በሉፋፍ መዘሙር የሞከረች በዝማሬ በዝማሬ ስለ ኢየሱስ ክርስቶስን ስሙን ትጠራለች ማለት ነው በዝማሬ ኢየሱስን ጠራች ጳውሎስ ከአባተው የሚባል የእግዚአብሔር ታላቅ እግዚአብሔር ሰው አለ ከሀሰት አውጥቶ ነበር የሱ ዝማሬ ገጠርቱን ደርሷል በዝማሬው መካከል የሱሳ አማና የቻደሲ ሄጌታ ግዳና ሄጌታ የወግዳና የሚል ኢየሱስን አምኛለው ይህ ለእኔ በቂ ነው የሚለው በሉፋ አፏ ኢየሱስን አምኛለው የሚለው በወላይተኛ እሷ ስትጠራ በአጠገቤ እያለፈች አጋኒ ከነወጠ በዚያን ጊዜ እንግዲህ ጩሁ የሚለው ሰው ቢኖር ኖሮ እጮ ነበር አጋንንቱ ጮሆ የሄድ ነበር ጩሁን የሚል ነገር የለ ልጅቷ እንደዚህ ብላ አለፈች አጥንተን ሁሉን ሰባብረ አይና ወደኩ ይባላል በቃ የሆነ ሰባብሮ ድፍት ከተቀመጥኩበት ቦታ ኢየሱስ ክርስቶስ የስሙ ኃይል እንዴት እንደጣለኝ ከዛ ጨለማ ነገር ከኔ ወጥቶ እኔ እያየው እያየው ሩቅ ቦታ የሚሄድ ትልቅ ዋሻ ነበር ዋሻ ውስጥ ገባ በዚያ በቀኝ ጆሮ በኩል ኢየሱስ ኢየሱስ የማሪያም ልጅ ኢየሱስ የእግዚአብሔር ልጅ ኢየሱስ የዓለም ሁሉ ብርሃን ኢየሱስ የዓለም ሁሉ መድኃኒት ኢየሱስ የሚለው መጣ ከዛ ቀን ሙሉ ለቅሶ ላይ ዋልኩኝ እያለቀስኩኝ ስለ ኢየሱስ ንሳ እየገባን ዋልኩኝ ማታ ሶስት ሰዎች መጡ እንግዲህ ሰባኬዎች ነጋ አይመጡም ክፉ መንፈስ ስለ ጌታ ሰው መናገር ሲጀመር ዱላ ነው የሚያሳየው ማንም አይመጣም ነበር እና እቅት ሰዎች ጌታን ያመልኩ ነበር እና ከነዚያ መካከል አንድ ነቢይ አለ ነቢዩ ምን ይልሃል ኢሳያስ ጋር ዛሬ ሂዱና የህይወትን ቃል ተናገሩ ለቤተ ስራ ኢሳያስን ይፈልጋለሁ ብሎ ነቢዩ በኩል ትንቢት ይመጣል እሱ አመፀኛ ነው ይገላል ማን ይሄዳል ስ? ሶስት ሰዎች እግዚአብሔር አብ ወልድ መንፈስ ቅዱስ ምሳለ ሶስት ሰዎች ሂዱ ብሎ ይመድባል ሶስቱ ደግሞ ስን ሰዓት እንሄድ ስል ከምሽቱ ሁለት ሰዓት በኋላ እናቷ ቤት የታገኙታላችሁ እናቷ ቤት ይሄዱ ስል ስላቸው እነዚህ ሶስቱ እናተ ቤት ነ ገና ቁጭ ስል ሶስት ሰዎች ገቡ ማለት ነው ሽገቡ እኔ እንደዚህ አየውትና ዝም አልኩት ተነስቼ ሰላም አልኩ እና አገልጋዮቹን ሰላም ብያር አላውቅም ነበር እና ስለ ክርስቶስ በቃ ቁጭ ብሎ ስለ ክርስቶስ ማውራት ጀመሩ ማለት ስለ ፈውስ ለስጋም ኢየሱስ እንደሚፈወስ ታምራትን እንደሚያደርግ የነብስ ፈውስ እንዳለ ሶስቱ በተራ ነግሮ ከጨረሱ ጠዋት ሶስት ሰዓት አጋንንት ወጥተዋል ከምሽቱ ሁለት ሰዓት በኋላ እነዚህ እንግዶች መጡ ቤታችን ቀን ግን ራሰ ቤት አለና እያለቀስኩኝ መዋለን ማንም አያውቅ ንሳ እየገባው መዋለን ከዚያ ሰዎች ምን ትላሃለ ንሳ ትገባለ ብሎ ስጠየቁኝ ንሳ ለመገባት እዚጋ መዳነት አለኝ አምስት አይነት መዳንት ጦንቃይ የሰጠበት ማለት ነው ማንም ሰው ምንድን ነው የሆነው አረቀይ ስንጠጣ እንግዲህ አንዱ ጀግናም ተመልሶ ለመታ እና ድብን እርገ መትቼ ሄዳለሁ ሰው ጋር አልጣላም ግን ድንቀት ሞቁ ብሎ እንትና ልጅ እንትና ብሎ በቃ ጠጥቶ ሞቁ ብሎ ልመቱን ይመጣሉ ድብን እርጋቸው መትቼ እና ከዚያ ይታሰራሉ እዚያ ጦንቃይ ቤት እኔ ሰው ሁሉ ጋር ፍቅር መኖር ፈልጋለሁ እንዴት ፍቅር ወኝ መኖር ይችላለሁ ብዬ ስጠየቀው ጦምቃዩ ወደ ጠጠር ነጋዴው ጋር ሂድና ጠጠር ይጣፈጣል ብለ አንድ ውሰድ ወደ አረቴ ነጋዴ ጋሂድ ከዚያ አንድ ውሰድ ጠና አዳም ነጋዴ ጋሂድና ያንተ ጠና አዳም እንዴት ነው ይሸታል እያልክ ውሰድ አንድ ሳንካራ የሚባል አለ አንድ ደግሞ ከቀላይ የተሰራ እንደዚህ ልሙጥ ወርቅ ነው የምትመስለው ሰው ወርቅ ነው የሚለው ወርቅ አይደለችም ከቀላይ አንድ አሰራውት ልሙጥ ቀልበ ትመስላለች ዚ ጋ አራቱ ግን ዚ ኪስ ውስጥ ነበረ አምስት ነገሮችን ይዤ ነው ሚዞረው አምስተኛ ዱላ አለ ከበረሃ ቃርካ ያዝ ብሎኝ ነግሮኝ እሱን ይዤ ነበር እና መጀመሪያ ጊዜ እኔ እንግዲህ አሁን እንግዲህ ኢየሱስ ክርስቶስ ጋር ስመለስ የተደበቀ ነገሮችን ላውጣ እሱ አምላክ ከሆነ ከጠንቃዮች የሚበልጥ ከሆነ አሁንን ክብሩን ላየው ስለዚህ ድብቅ ያለው ነገር አውጥቼ ወደ እሱ ልመለስ ብዬ መድኃኒቷን እኔ ሲያወጣ ወንድሜ ሰዎች ላይ ጩበን ያወጣል ብሎ እኔን ማለት ለምን ጩበን ታወጣለ እነዚህ የእግዚአብሔር ሰዎች ናቸዋለ ቤተሰቦች ሁሉ እንግዲህ በጌታ ናቸው እኔ ነኝ በጌታ ያዙን አንተ ጩቦ አይደለም ይህ መዳነት አለ ጡንቁላ መዳነት ብየለው እንድሜ ሲነገረው የመጡ አገልጋዮች መካከል አንዱ ከነወሰዱ ወሰዱ ይሄው የሟርት ነው አልኩት የሟርት ማን ነው የጥንቁላ ነው እንጂ ወርቅ አይደለም ቀልበት አይደለም የጡንቁላ ነው ብዬ አውጥቼ ሰጠዋቸው ብትረኒም ይሄም በጠንቃይ ትእዛዝ በጦንቃይ ቃል የሚይዝበት መርኩዜ ነው ብያቸው ሰጠዋቸው እንግዲህ በቃ ደስ ብሎ አንተ እንሳ እናስገባለን ኢየሱስ አሁን ይፈውሳል አሉ ከዛ በቃ ሁለተኛ ስለ ስጋ ፈውሳት ተጸለዩ እኔ ኃጣተኛ ነኝ ጌታ ኢየሱስ ክርስቶስ ብቻ ለእኔ ምሬት እንዲያደርግ ስለ ነብስ ምሬት ብቻ ጸልዩ ስለዚህ እኔ አጣተኛ ነን ብዬ እነሱ ንሳ አስገቡ በቃ ጸልዩ ሄዱ ከምሽቱ አራሳት ላይ ነው የተፈወስኩኝ ሚገርም ነው በጣም ጥሩ እንትን እያካፈልከን ነው እና እንደ ወደ ሌላኛው ጥያቄ ልምጣና ምናልባት የቤተሰብ ሁኔታ ና እንደ ወደ አዲስ አበባ የመጣህበትን ሁኔታን በዛ ወቅጠ መንገድ እንድታስብት ነገረኝ ቤተሰቦች አባት ወደ 8ስድስት ነው ወደ ጌታ የሄደው እናቴም አለች ልዳል እናቴ አገብቸዋለሁ ከአገር ቤት አገብቼ ነው ወደዚህ የመጣውትና እናተን ወንድሞቼም አንድ ይሄድ አማሮ ጎማ የሚባል ቀበሌ ነው በዚህ የምኖሩ እኔ እግዚአብሔር ለአገልግሎት ከጠራኝ በኋላ አዲስ አበባ አመጣጠ በጣም የሚገርም ነው እና እግዚአብሔር ተስፋ ይናገር ነበር ተስፋ ቃሉ ይፈጸም ዘንድ አንድ ጊዜ ቀራ ቀራ አልፎ ጎፋ የሚባል ስፈር ጎፋ ካምባ አካባቢ እኛን ያስተማሬ ሐዋርያ ዳውት የሚባል ትልቅ እግዚአብሔር ሰው አለና እሱ ጋር ነው የመጣው በዚህ ላይ ደግሞ የሚገርም ነገር ቋንቋ እንደዚህ አማረኛ አንድ ተማረኛ አላውቅም ነበር ጎፋ ሰፈር ነው መጀመሪያ ጊዜ የመጣው አሁን ወንገል ብርሃን ቤተ ክርስቲያን አያት አጥቢያ መጋቢ የሆነ መጋቢ ሀብቱ ወጋ የእግዚአብሔር ሰው አለና እሱ ነው እኔ ከአውቶቡስ ተራ መጀመሪያ ጊዜ የተቀበለኝ ከዚያ ወደ ጎፋ ሰፈር መጣው አገልግሎት እዛ አገለገልኩኝ ጌታ ተናግሮ እንዲመጣ ያደረገበት ምንድን ነው ጃባና ይዘሂድ እዛው ሄደ እነሱ ሸርቻቸው ሰፈር ጃባናው ስበር በጦንቃዮች ተከቦ ነው ያለው የጡንቁላ ሀይልን እንሆ እኔ መተዋለሁ ይህንን ሰፈር ለነሱ አሳልፈ ሰጣችኋለሁ ብሎ ጌታ ተናገረ በቃ እንድመጣ መጀመሪያ ያደረገች እሷ ድምጽ ናት መጋቢ ሀውትወጋ አይነን ተቀበለን እሱ ጋር መጣው ጀባና አዘጋጀን እዛው መስቀል ክትፎ ፊት ለፊት ነው ጀባናው የሰበርኩት እኔ ሌሊት ሰው ከተኛ በኋላ ሰብራለሁ ብዬ ስጠበቅ ጋዳ ቀን ሆነው ሳለ ቀጠላለ ጌታ ጀባናን ይዤ ስነሳ መጋቢ ሀብቱ ወጓ መንገዱ በታቸኛው አስፋልት ሳይት ይዞ ይንን እየጠበቀ እየሄደ ነበር እኔ በላይኛው ሄዳሉ የት እንደሚሄድም አላውቅ መንፈስ ቅዱስ ወደዛ ስል መስቀል ክትፎ አካባቢ ሲደርስ እጄ ወደ ሰማይ ነዘረ ጃፓናው እዛ ሰበርኩኝ ጌታ እዚህ አካባቢ ያሉ ጠንቃዮች ተሰብረዋል ሶስት ጠንቃዮች እንደሞቱ ነገሩኝ ማለት ነው ያችን ቦታ ደግሞ እግዚአብሔር ቤተክርስቲያን ገዛች ፎቅያውን እየተሰራ ነው ያለው እና አመልኮ እዛ እንዱ ፎቁ በታቸኛው ስር አመልኮ እየተደረገ ነው ያለው እንግዲህ የመጀመሪያ አመጣጥ ይህ ነው እዛ መጥቼ የሚገርም ነገር አገልግሎት ላይ መድረክ ላይ ሲቆም መጋቢ ሀብቱ ወጋ ለእኔ እንዲተረጎም እኔ መድረክ ላይ ወጣው ማለት ነው ፉልፉት ላይ ወጥቼ አፈ ከብታ ከብታለ ስል ኢየሱስ ጌታ ነው የሚለው መጣ በዚያ አማረኛ ስብከት ቀጠልኩኝ ፓስተሩ ቁጫ ላይ ማለት ይሄ አንደኛ ዙር ነው ሁለተኛ ወዲያም ነው ሳይቆይ ሄድኩኝ አርቲስት ወንገላዊ ዳውት ወልደ ዮሐንስ ነው እኔን የጠራኝ አዲስ አበባ መጀመሪያ ፕሮግራም አዘጋጅተው በጣም የተባረከ ልጅ ነው እና እግዚአብሔር በሱ ሆኖ ለእኔ ትለቀ ቀንበር ሰብሮኛል መጀመሪያ እንግዲህ አዲስ አበባ እየጠራ ጊዜ ካገኘ እሱ ያደረገበትን ሌላ ጊዜ ይመሰክራለው እንዴት እንደተቀበለ እኔ ደግሞ አዲስ አበባ ስመጣ ምን እንደሚመስል በዚያ ውነት አይነን ተቀበለ አንድ ሳምንት ቆይቼ ብዙ ሰዎችን እንዲያገለግል አደረገ ሸርችም አንድ ሸርች አገለገልኩኝ ኦሮቦት አርት ሚኒስትሮችን አገልግዬ ሄድኩኝ ማለት ነው አርትስ ራሱ ተመልሰ ትመጣለ ያለ በእኔ ላይ እየተነበየ የጸለየ ነበር ሄድኩኝ ከዚያ እንግዲህ አዲስ አበባ መምጣት ጀመርኩኝ ማለት ነው በዳውት በሩ ተከፈተ ከዚያ ሰዎች ይጠራሉ ሸርቾች ይጋበዛሉ መጥቼ ማገለገል ሲጀመር እግዚአብሔር አምላክ አዲስ አበባ ግባ ለ 201 መጨረሻው ላይ ግባ ለ አዲስ አበባ ገባው እዛ እንደመጣው ኮተቤ ላይ ነው ያረብኩት እንዲሁ የተቀበለኝ ነቢ በላይ ሽፈራው ነበረ የተቀበለኝ እሱ ቤት መጥቼ አድሬ ነው አልደርኩኝ ጠዋት የኔ ቤት ክራ ያዘን ሄድኩኝ ቤተሰቦችን ይዠገባው ኮተቤ አማኑኤል ህብረት ቤተ ክርስቲያን አባልና አገልጋይ እዛ ሆንኩኝ ማለት ነው አምስት ዓመታት እዛ አገለገልኩኝ ከዚያም በኋላ ነው እንግዲህ ወደ ቤተ ክርስቲያን ትክላ የመጣሁት በጣም ጥሩ እንደው ሳጣራ ቅጠል ብር አድርግል የሚባለ ሰማው እውነት ነው ቅጠል ብር አድርግል እሱ የሚሆን ታምር ነው እግዚአብሔር በህይወቴ ላይ ያደረገበት እግዚአብሔር ሁሉን ማድረግ የሚችል አምላክ መሆኑ ማኖርን ማንሳትን ስልጣን መኖሩ ያየውበት ነውና እኛ እንግዲህ የሚበላ የሚንጠጣ ባጣንበት ጊዜ በጣም ተቸገረ መኖር አልቻልኩም ትዳር ያለው በቃ መኖር አልቻልኩ በዚያም ጊዜ ጸለይኩ ሊቀፋ በዛ ክርስቲያኖች ይነቀፉ ነበር አገልግሎት አገልግሎት እያለ አይዛ በጌታ ያልሆኖ ይነቀፉ ነበር ምን በልቶ ይኖራል ቤተሰብ መካከል ምን በልቶ ይሄዳል ይሄ ልጅ ስራ አይሰራም ይላል መንፈስ ቅዱስ ይወስደኛል ወደ ሌላ አካባቢ ይወስደኛል አዋጅ ነጋሪ ነኝ መቀመጥ አልቻልኩ ጦንቃይ ቤት ይልካል አረቄ የሚጠጡት ጋር ይልካል ጫት ታራ ይልካል በቃ እንዳለ ይልካልእና በዚያን ጊዜ ውስጥ እንግዲህ ሁሉ ነገር እያጣው ሄድኩኝ የሚበላው የሚለበሰው ሁሉ ነገር ያጣው ሄድኩኝና ጌታ ሆይ አልቻልኩም ለእኔ ጥሩ እርሻ አለ መረት አለ ላርስና ጌታ ሆይ ሊኖር እባክ ያንተ ስም እንዳይሰደብ ጌታ ሆይ ብዬ ጌታን ጠየቅኩኝ

ዝጋ ጸሎት እየጸለየን ውጭ ወጣው ቅጠል ቀንጥሽ ወጥቼ ሚስቴ እያየች ኪስ ውስጥ ከተትኩኝ ጌታ አሁን አውጣ ይለኛል አውጥቼ አያለው ብዬ አወጣው የኢትዮጵያ ብር ሶስት ሆነች በጣም ባለቤትም ገረመች እኔም ገረመን ከዚህ በኋላ ተቃቀፈን በታምራት እንኖራለን ቅጥሎችን እንሰበሰብ ተባበለን እሷ መሰብሰብ ጀመረች ይኔን ሰበሰብኩኝ ቤታችን ዘግተን ጌታ ሆይ ይሄን ነዚህ ቅጥሎች አሁን ወደ ብር ይቀየሩ ብለን ጸልይ ዝም ጌታ ከዚ በኋላ ፌል አረገ እንደ እኛ እኮ እንግዲህ ሶስት ቅጠል ሶስት ብር ሆነች አይደል ሚሊዮነር ልትሉ ነው አሳባት እግዚአብሔር ልናገር ነበረ አላወቀ ነው ባለቤትም ሰበሰበች ይ ሰበሰብኩኝ በራችን ዘጋን ማንም ሰው በጠራ በርን አንከብትን እነዚህ ቅጥሎች ሁሉ ሰበሰብ እንዳለ እንደ ልብ ነው የሰበሰበ ነው እንግዲህ ብዙ ብር ለማገኘትቃጌታ ጭንቀታችን መከራችን አየ እንግዲህ እነዚህ ቅጥሎች ሁሉን ወደ ታምራት ይቀየራል በኔ ወት ታምራት ተጀምረዋል ብለን ስንጸለይ ስንጸለይ ብሮች ማ ቅጥሎች ወደ ብር አይቀየሩ እንዴ ጌታ ወይ የምንድንው ስል ቅዱስ እግዚአብሔርን አትፈታተን ተብሎተጽፏላ የለው ድምፅ መጣ ደነገጥኩኝ እነ ባለቤት ተንበርክከኝ ጌታ ወይ ስል ልጅ ኢሳያስ ተረጋጋ ልናገር ነው አለ ምንድን ነው ምትለኛአልኩት ከዛ እስቲ ብሩን አውጣ አወጣት ማትሱስጥ የከተጥኳት ወጣስንት ነው ቁጥር አንድ ሌላ ድምፅ ደግሞ አንድ ብሎ ከኔ ጋር የሚቆጠር ድምፅ አ አሁንም ሁለት ስል ሁለት ይላል ሶስት ስል ሶስት በቃ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ለአንተ ብርና ወርቅ ይሆናል የሚበላና የሚጠጣ አትጨነቅ ይህንን መለክት ጌታ ተናገረ እዚያ ያቺ ሶስት ብር የሚገርም ነገር ከጎፋ ገጠር ወደ ሳውላ ስንገባ ከኛ ጋር ነበረች ወላይታ ኖር ያለው ከኛ ጋር ነበረች አዲስ አበባ ስንገባ ከኛ ጋር ነበረች ቤት ስቀየር ከባለቤተ እጅ የት እንደወደቀች ጠፋች ያች ሶስት ብረን ይዘን ነበር ሌላው ማለት እንደው ከዙ ከቅጠሉ ጋር ከብር ጋር በተያያዘ ምናልባት የራስ ጉድጓድ ቆፍረህ ጉድጓድ ውስጥ ገብተህ ጸል የባዶኪስህን ስትወጣ ሰማኒያ ምስር ር ብር ማንም ሳይኖር ሳንቲም ሳትይዝ ገብተህ ግን ሳንቲም ይዘህ የወጣህበት ነገር አለ አለ እሱ የሆነው ነገር ምንድን ነው እንግዲህ ነቢይ ወይኛ ምድርቱን ሁሉን እየሄድኩኝ እያገለገልኩኝ ተጽዕኖ ነበረ በጣምቅጠል ይዘ ተጽዕኖ ነበረ ያ ተጽዕኖ ምንድን ነው እልልታ በሌለበት ጊዜ ጭብጨባ የሌለበት ጊዜ ሙዚቃ መሳሪያ የሌለበት ጊዜ ነው እኛን እግዚአብሔር እና። የመንፈስ ቅዱስ ስራ ታፍኖ ነበር እና መንፈስ ቅዱስ ስራ አለምን ለምን አይወርስም ቤተክርስቲያን ውስጥ እልልታ ለምን አይኖርም የሚል ጥያቄ ነበር ያ ማለት ቤተክርስቲያን ውስጥ እልልታ በአመት ሁለት ጊዜ አለ ያ ማለት ሁለቱ አንደኛ ጌታችን ኢየሱስ ክርስቶስ ሊደት ባለ ጊዜ እልልታ አለ አለ ሁለተኛ ደግሞ ጌታችን ኢየሱስ ክርስቶስ የተነሳበት የትንሳኤ ባል እልልታ አለ ከነዚህ ውጭ እልልታ ቤተክርስቲያን ውስጥ የሌለበት ጊዜ ሙዚቃ ማሳሪያዎች የሌለበት ጊዜ እኛ ጥቅት ሰዎች ተነስተን ነበረ እግዚአብሔር ቤተ ክርስቲያን ብለን መስርተን ያቼ በእግዚአብሔር ቤተ ውስጥ ሙዚቃ ማሳሪያ አለ ክራር አለ አለ እና ጌታን እያመለከን በዚያን እያገለገልኩ ነበርኩ ጌታን ስጠየቅ ጌታ ምርት በሰጠበት ምርት ላይ ሻርች በር ላይ ጉድጋድ ቆፈርኩ መጨረሻ ላይ የቤተክርስቲያኒቱ መጋቢ ነን አግዞኛል ጉድጓዳ በጣም አባብናት እንደዚህ ሁለት ምትር ነው መቆም ይችላለው ውስጥ ደግሞ ማይኔታ የሌለበት በጣም ታስረ እንደዚህ እንበረክካለው ማለት ነው ለምብርክክ የማይበቃበት ጉድጋድ እንዳይ ሰፋ አድርጎታል መንፈስ ቅዱስ ምድር ተሰጥቶ ስለነበረ እንደዚህ ወኘ ከምብርክክ እየጸለይኩ እየጸለይኩ እንጂ አርባዬ ብትስስ እግረ እንደገማ በጉድጋድ ወደ ላይ ሰቅለዋለሁ በዚህ ይተኛለሁ ማለት ነው እንደዚህ ሲሆን ሲደከም እቆም እና።

ከእውነታ በላይ ከሁለት ሳምንት በላይ ነው መጨረሻ ላይ የቆየውት ግን ከዚያ በፊት አርባ ስምንት ሰዓት ሲሞላ እንደዚህ ሶስት ጉርሻ ጎርሳለው ምግብ ውሃ አንድ ብርጭቆ ሻይ አንድ ብርጭቆ ጠጣዋለው እና እንደዚህ እየወንኩ እየወንኩን ወደ መጨረሻ አካባቢ እኔ አንድ ዓመት ልቆይ ነበር ጓድ ውስጥ ሳት በላ ሳት ከዛ ወደ ስድስት ወር አስራ ዘጠነኛው ቀን አካባቢ ሲደርስ በቃ ጠፋው ራስን አውቃለው እንጂ የሆነ ክብር ውስጥ ገባ በቃ ሳልበላ ሳልጠጣ የመጨረሻው ባለቤት ባመጣች ጊዜ እኔ ከዚህ በኋላ ወደ ቤት እመጣለው እነጋ ትመጭም አልኳትና ከዚያ ኖርኩ ማለት ነው አንድ ሁለት ሳምንት በላይ ሳልበላ ሳልጠጣ ቆየ ጌታ እጅን ይዞ አስነሳኝ ሁለተኛ ጉድጓድ ውስጥ አትገባም ብሎ አወጣ እና በዚያን ጊዜ ምንድነ 8 ብር ቀላል ብር አይደለም ብዙ ብር ነው እና ትልቅ ስራ ይሰራል እና እኔ ምን ወኛለው ጉድጋድ ውስጥ ስገባ አምሳንትም የለኝ ማፀ ቅዱስን ይ ብቻ ነው የገባውት እስከ ሶስት ወር ድረስ ሰዎች ይመጡ ነበር ሰዎች ይመጡና ጉድጋል ጫፍ ላይ ልጄ ሊሞትብን ነው ነቢይ ኢሳያ ጸልይልን እንደዚህ ጉዳይ የተገጥሞብን ነው ጸለይ ስል እኔ ቆሜ ለሰዎች ይጸለያሉ ጌታ የተናገረው እናገረዋሉ እና እዛ ሰዎች ይፈወሱ ነበረ ሰዎች እዛ ጉድጓዱ ጫፍ ቆሞ ይጎበኙ ነበረእና እና ሶስት ወር እስኪሞላ ድረስ እንደዚህ ይጸልያለው እና በዚያ ውስጥ አንድ ብር ጥሎ ይሄዳል ሁለት ብር ወደ ጉድ ውስጥ እየሄዱ ጥሎ ይሄዳሉ እኔ ሰብስቤ ያስቀመጣል ከሶስት ወር በኋላ ጉድጋዶ ጫፍ በኢሳ ተቆጣጠረ ለእኔ የማይታየው ሰው አይቶ አይቶ ኢሳት አይቶ ደንግጦ ይመልሳል ማንን ከባለቤት በስተቀር ማንን ወደ እኔ የተጠጋ የለም መሪዎች ቤተክርስቲያንቱ መጋቢ ነቢያት መቶ ትንቢት የምናገሩ ልጆች ነበሩ የእኛ ሸርች ልጆች ነቢያት ነበሩና መቶ መጽናናትን ቃል ይናገሩ ነበሩ እነሱም እሳቱ ከልክላቸው እሳት አለ ዙሪያ እሳት ሆነ በኋላ እኔ ከወጣው በኋላ ነው እነሱ እሳቱን የነገሩ ማለት ነውእ ያላየት ለም ም እኔ ጸሎተን ነው የምታየኝ እና እንግዲህ በዚያ ውስጥ እኔ ጸሎተን ጨርሸ ስወጣ እስከ ሶስት ወር ድረስ ሰዎች አንድ ብርና ሁለት ብር የጣሉበት ሰማኒ አምስት ብር ይዤ ነው የወጣሁት እግዚአብሔር ማኖርን የሚችል አምላክ መሆኑ አምርካ አውሮፋ ሮጤ ሰብስበ ገንዘብን የምታገኝበት ሳይሆን በእግዚአብሔር ፍቃድ ላይ ሰው ከሆነ ፍቃዱን የሚያደርግ ከሆነ እግዚአብሔር ጉድጋድ ውስጥ ገንዘብን እንደሚሰጥ ያመርኩበት ጊዜ ነው መጣሁት መጣውት ስወጣ 8 ብር ይዤመጥቸ እዛ አካባቢ የገበሬ ባለሀብቶች ሚስቶቻቸው የሚያሰፋ አንድ የፋሽን ጨርቅ መታ እና ብር ያለው ሰው ነው ወደ ሶስት በሬ ሁለት በር ሽጦ ነው ያችን ልብስ የሚገዙ ማለት ነው ለሚስቶቻቸው እኔ እንደወጣው ባለቤትን ከተማ ወሰድኩ ያንን ልብስ አለበስኳት ማለት ነው ዣንጥላ ገዛሁት ያንን ልብስ አለበስኩት እና አምስት ብር ለሷ ነው ጌጣጌጦችን የገዛውትና ብሩን ያገኘሁት በዚህ መንገድ ነው እግዚአብሔር ይመስገ በጣም ጥሩ እንደው ምናልባት ወደሌላኛው ጥያቄ ልሂድና ቸርች ውስጥ በተለይ የአንተ አገልጋይ ከዝሙት ጋር በተያያዘ ተጠርጥሮ ልጅቷንም የተጠረጠረችውንም ልጅ አናዊራችኋት ንስሐ ሳትገባ ህይወቱ አልፎ ተገኝቷል በክሰል እና እሱ ጸልዮባት ነው የሞተችው የሚባል ወር ያለ እውነታ አው ነገሩ እንድሞት ሞት እንጂ ልጅቷ ሞታለች የሆነው ነገር ነው ሸርቻችን እንግዲህ እግዚአብሔር እርድቶ በመንፈሳዊ መንገድ እየመራ ነበረን ቤተክርስቲያኒቷ ይሄ ያልሆነ ያለባበስ እንድለበሱ አንፈቀድ እሷ ግን ለእኛ ትሰማም ነበር እምብርቷን ውጭ አድርጋ ጡቷን አሳይታ እንደዚህ ነው ሸርች የምትመጣው እንደዚህ ነገር ነበር እና ደጋግመን ነገራት ስለ አለባበስ እናስተምራለን እኔ ትልልቅ እግዚአብሔር በእጃቸው ታሪክ የሰሩ በደርግ ጊዜ መከራ የተቀበሉ መሪዎች ስር ነው ያደግኩትና በዚያ እንግዲህ መካከል ስርዓትን እናስተምራቸው ነበረ ያችን ልጅ ስርዓት ውጭ ሆና የመጣች ነበረ በኋላ አንድ አገልጋይ ጋራ ሀመት ወጣ እዛው እናንተ ቸርች ለማዳን እሷንን ለማዳን እኛ ተነሳን ጠየቀናት ማለት ነው ስንጠየቅበት ልጅቷ ለምን ተጠየቅኩኝ ብላ ይለህኛ ሆነች ተይ አንቺ አንደኛ ለባበስሽን አስተካከል ሁለተኛ እንደዚህ የሚለው እኛ እንግዲህ መሪ ስለሆንክ አንተ አንደኛ ከእግዚአብሔር የሰማው ነገር ታገለግላለ ከእግዚአብሔር ቃል ታገለግለኛል ማን ታገለግላለ ሁለተኛ ቤተክርስቲያን ውስጥ ወሬ ዝም ብሎ አንድ ሰው ጋር ስወጣ ታጣራለ እና መሪዎች ጋር አወራን እሷን አናገረናት በጣም በቃ ሸርቻችን ላይ ሁከት እስክነሳ ድረስ አልሰማችም የመጨረሻ እኔ በቲትና ና ጠየቅኳት የአንድና የመጨረሻ የእግዚአብሔር ቤት በእውነት የተሞላ ነው በፍቅር የተሞላ ነው አንቺ ከበደለሽ እግዚአብሔር ነው የምትበደሉ እኛ ምንም ነገር ያጠፋሽን ነገር የለም ግን በእግዚአብሔር ፊት ስ ንሳ ግቢ እኔ በጥሪው ነቢ ነኝ እና ቤተ ስለመመገብ ሰዎች መጋቢ ፓስተር እላለሁ እና ፓስተር አንተ አትሸወዳለች ምብስል በቃ እሺ እኔ እንድትሞት እኔ እንዲሁ ይቅርታ አድርጌ ነው የወጣሁት ግን የሚሉት ጸለይባት እንደሞተች ነው ሰው ላይ አይጸለይ አልጸለይ ኩባትም እኔ ይቅርታ አድርጌ ነው ብዙ ነገር ሲገጠ ማንም ይቅርታ አድርጌ ያልፋለው እኔም ይቅርታ አድርጌ ያልፍ ያለው እውነቱን ግን ለእግዚአብሔር ትቻለው ብዬ ተውኳት ማለት ነው ድንገት ልጅቷ አትንሽ ጊዜ ስቆይ ሞታ ተገኘች በጣም አሳዛኝ ነገር እንዲሁ ንሳ ገብታ ቢሆን እውነቱን ንሳ ገብታ ሞታ ቢሆን ኮ ቅር አይልም ነበር እና ልቤ በጣም የተሰበረው ንሳ እሷ ሳትገባ መሞቷ ነገር ግን ብቻው እንግዲህ ከገባች እንጂ በቤተ ክርስቲያን ደረጃ የወጣበት ችግር እውነቱ ነግራ ተናዛ ንሳ ገብታ ብትሞት ኖሮ ራሱ ጥሩ ነበር እና ሞታ ተገኘች ድንገት ቤቱ ብቻው ትኖር ነበረ ሸተተ ጥበቃው በሸተተ ጊዜ በርኑ ሲያንኳኳ ቤቱ ቁልፍ ነው ከዚያ የቤቱ ባለቤት ጋር ተደወለ ቤቱ ባለቤት መቶ ቤቱን ከብቶ ሲያይ ለካ ሞታ ሸታለች ፖሊስ መቶ ምርመራ ባደረገ ጊዜ እንትን ነው ተባለ ካሰል ነው ተብሎ ነው የተገኘው እንደዚህ አይነት ገጥሞናል እና መኖር የቻለ ነው በእግዚአብሔር ምርትናቸ ልሞተች ማለት ነው ጸልዬ አይደለም አንተን ይመታሉ ያስቀያሉ ያለው ካንተ በኋላ ብዙዎችን ወደ ቤተ ተራቸዋለው ለመንግስቱ ወንገል ብዙዎችን ይለያቸዋለው ብሎ ጌታ ይናገራል። አቡዬ የሚባል ታቦት ቅርብ ጊዜ አምጥቶ በጣም ፍርሳንት አይማኖት ላይ ተጽኖ ያደርሱ ነበር በጣም ያሳደዱ ነበር እኔ እንግዲህ በዚያን ጊዜ ሞቼ ክርስቶስን ማየት ነው ከያቸው ዘሎ አይኔ እጅን ያዘና ኪደሉት ብሎ መጣ ድንጋ ድንጋ ስል እግዚአብሔር እኔን ስረዳ ሸርቹ ግብ ውስጥ ድንጋ ገበያ አለ ቤተ ቀጥሎ ገበያ አለ ገበያው ጋር ወጣቶች ይሄ ሰብሬ ብላ ሶስት ጊዜ ነው አንተ ይሄ ይሄ እግዚአብሔር ስብር ካላለው በምንም ታምር አይሰበር ሶስት ጊዜ ስታደርግ አንቺ የእግዚአብሔር መንግስት እድል የለለች ታብጅ ያለች አብደች በሁለተኛ ወር ትሞች ያለሽ አስተምሮ ሰውን ምቱ ግደሉ አይልም እንደማይል ይታወቃል ግን ሰው ስሜት አይሆኑ ያልተፈለገ ቦታ ሄደህ መመታትት ትክክል